ሰላም ጤና ስለኝ ተመልካቾቻችን እንደምንውላችኋል ይህ አውሎ ሚዲያ ነው የመስከረም 5 2012 ዓ.ም ተመረጥ ያውሎ የተመረጡ ዜናዎቻችንን ነው ጀምሯል ከዜናዎቹ ጋር ገር ተክለብራን ነኝ በቅድሚያ አርስተ ዜና ሰማችኋለሁ በያዝነው ሳምንት ኢትዮጵያን ጨምሮ በመስራቅ አፍሪካ ሀገራት ከፍተኛ መጠን ያለው ዝናብ እንደሚጠበቅ ተገልጿል ዶክተር ገብረ ኢየሱስ ብርሃነ ተስፋው ነኝ ያክሱም ዩኒቨርሲቲ ፕሬዝዳንት ሆኖ ተሹሟል መንግስት አሮጌ የብርኖቶችን ለመቀየር የሶስት ወር የጊዜ ገደብ አስቀምጧል። ያዋሽ ወንዝ ሞልቶ ያስከተለውን የጎርፍ አደጋ በርካታ ጉዳቶችን እያደረሰ ስለሞ እየተነገረ ነው። በፖለቲካ ፓርቲዎች ማከር እየተደረገ ያለው ውይይት ተጠናክሮ መቀጠል አለበት ብሏል ጠቅላይ ሚኒስትር ዶክተር አብይ አህመድ። ከውጭ የቀድሞው የኮትዲቫር ፕሬዝዳንት ሎረንት ባግቦ ከመጪው ሀገራዊ ምርጫ ታግዷል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ኢራንን አስጠንቅቀዋል። የኬንያ አየር መንገድ ዳግም ወደ 3 የአፍሪካ ሀገራት በረራ ሊጀምር ስለመሆኑ ተሰምቷል። በዝርዝር እንግራቸዋለን አብራችሁን ቆዩ። በያዝነው ሳምንት ኢትዮጵያን ጨምሮ በመስራቅ አፍሪካ ሀገራት ከፍተኛ መጠን ያለው ዝናብ እንደሚጠበቅ ተገልጿል። በኢትዮጵያና ሌሎች የመስራቅ አፍሪካ የልማት በይነ መንግስታት ሀገራት ከፍተኛ መጠን ያለው ዝናብ ሊጥል እንደሚችል የመስራቅ አፍሪካ የአየር ንብረት የልህቀት ማዕከል አስጠንቅቋል። ማዕከሉ እንደገለጸው በተለይም በማዕከለኛውና በምዕራብ ኢትዮጵያና በሰሜን ምስራቅ ሶማሊያ አካባቢዎች ከባድ ዝናብ ሊጥል ይችላልም ብሏል። በእነዚህ ሀገራት የሚጠበቀው ከባድ ዝናብ ሊያደርስ የሚችልውን አደጋዎች ለመከላከል ባለድርሻ አካላት ተገቢውን እርምጃ እንዲወስዱ የልህቀት ማዕከሉ አስጠንቅቋል። ተንከቋል የዝናብ ትንበያው ከዛሬ ጀምሮ በሚቀጥሉት 7 ቀናት ውስጥ የሚጠበቅ ሲሆን በመራብና መካከለኛ ኢትዮጵያ ጥቂት ቦታዎች ከ200 ሚሜ በላይ ከባድ ዝናብ የሚጠበቅ አለም ነው የተባለው። በማዕከላዊ ኢትዮጵያና ከጎረቤት ሀገራት ደቡብ ምዕራብ ሱዳን ከሰሜን ምዕራብ እስከ ደቡብ ምዕራብ ደቡብ ሱዳን በመራብና ሰሜን ምስራቅ ሶማሊያ እንዲሁም በሰሜን ምዕራብ ዩጋንዳና ምዕራብ ኬንያ ከ50 እስከ 200 ሚሜ የሆነ መካከለኛ ዝናብ ይኖራልም ተብሏል። በሰሜን በመስራቅና በደቡብ ኢትዮጵያ በማዕከላዊ ሱዳን በሰሜን ምዕራብ ኤርትራ በመዕራብና ማዕከላዊ ደቡብ ሱዳን በሰሜንና ደቡብ ሶማሊያ በጅቡቲ የባህር ዳርቻዎች በማዕከላዊና በምስራቅ ዩጋንዳ አንዳንድ አካባቢዎች ከ50 ሚሜ በታች የሆነ ቀላል ዝናብ ይኖራልም ተብሎ ይጠበቃል ተብሏል። እንደ የምስራቅ አፍሪካ የአየር ንብረት የልህቀት ማዕከል ትንበያ ከሆነ አብዛኞቹ የደቡብ ምስራቅና ሰሜን ምስራቅ ኢትዮጵያ ክፍሎች የታንዛኒያ፣ ብሩንዲ፣ ሩዋንዳ፣ ዱባይ፣ ዩጋንዳ ከምስራቅ እስከ ሰሜን ምዕራብ ኬንያ፣ ደቡብ ምስራቅ ደቡብ ሱዳን፣ ማዕከላዊ ሶማሊያ፣ ጅቡቲና የኤርትራ ባህር ዳርቻዎች ድርቃማ የአየር ሁኔታ ያመዝናል ተብሏል። በሌላ በኩል በማዕከሉ የሙቀት ትንበያ መሰረት በሰሜን ምስራቅ ኢትዮጵያ አንዳንድ ክፍሎች ሰሜን ሱዳን፣ የኤርትራ ባህር ዳርቻዎች፣ በጅቡቲና የሶማሊያ ሰሜን ምዕራብ ጠረፍ ክፍሎች ከ32 ዲግሪ ሴንቲግሬድ በላይ የሆነ ከፍተኛ ዕለታዊ አማካኝ የሙቀት መጠን ይጠበቃል ተብሏል። የደቡብ ምስራቅ ኢትዮጵያ ክፍሎች ከ20 እስከ 32 የሆነ ማዕከለኛ የሙቀት መጠን ሲጠበቅ አብዛኞቹ ደቡባዊና ሰሜን ኢትዮጵያ ክፍሎች ደግሞ ከ20 በታች የሆነ የሙቀት መጠን ይኖራቸዋል ተብሎ ይጠበቃል ብሏል ማዕከሉ። ዶክተር ገብረ ኢየሱስ ብርሃነ ተስፋው ነኝ ያክሱም ዩኒቨርሲቲ ፕሬዝዳንት ሆኖ ተሹሟል። ዶክተር ገብረ ኢየሱስ የዩኒቨርሲቲ ፕሬዝዳንት ሆኖ የተሾሙት በሳይንስ ከፍተኛ ትምህርት ሚኒስቴር በተጻፈው ደብዳቤ መሰረት ከመስከረም 1 2013 ዓ.ም ተመረጀ ጀምሮ ነው ተብሏል። ዶክተር ገብረ ኢየሱስ በዩኒቨርሲቲ የግብርና ኮሌጅ ኃላፊ ሆኖ ሲሰሩ ቆይቷል። አዲሱ የዩኒቨርሲቲ ፕሬዝዳንት ተቋሙ ያሉበትን ችግሮች በመለየት ለመፍታትና የትምህርት ጥራትን ለማረጋገጥ በትኩረት እሰራለሁ ብሏል። የዩኒቨርሲቲ ማህበረሰብ አባላት የሥራ ተነሳሽነት እንዲኖራቸው እንዲሁም የትግባር ሰው ማፍራት አላማ አድርገው እንዲሰሩ ለማስቻል እንደሚጥሩ ዶክተር ገብረ ኢየሱስ አስታውቋል። መንግስት አሮጌ የብር ኖቶች ለመቀየር የሶስት ወር የጊዜ ገደብ አስቀምጧል። የምጣኔ ሀብት ባለሙያው እንደሚናገሩት ከሆነ አዲሱ መገባበያ ገንዘብ ይፋ መደረጉን ተከትሎ በቀጣይ ሳምንታት ውስጥ ባልተለመደ መልኩ የገንዘብ ዝውውር ሊስተዋል ይችላልም ብሏል። ሰዎች አዳዲስ የሂሳብ ቁጥር እየከፈቱም ሊያስቀምጡ ይችላሉ። ጥሬ ገንዘብን ወደ ባንክ ላለማስገባት የንብረት ገዢ ሊጣጣፍ ይችላል። መኪና ቤት መግዛት ሊኖር ይችላል ሲሉ ግምታቸውን አስቀምጧል። በሌላ በኩል በሙስና የተከማቸ አሊያም ከገቢያቸው ጋር የማይመጣጠን ገንዘብ በእጃቸው የያዙ ግለሰቦች የሚመጣባቸውን ጥያቄን በመፍራት በዘመድ አዝማዶቻቸው ስም በርካታ የሂሳብ ቁጥሮችን ሊከፍቱ እንደሚችሉም አመላክቷል።
የአዋሽ ወንዝ ሞልቶ ያስከተሉን የጎርፍ አደጋ በርካታ ጉዳቶችን እያደረሰ ስለመሆኑ ተሰምቷል። ዘንድሮ ለየት ባለ ሁኔታ የአዋሽ ወንዝ ሞልቶ ያስከተሉን የጎርፍ አደጋ በርካታ ጉዳቶችን እያደረሰ ይገኛል። ወንዙ አቅጣጫ በቀየረበት የአፋር ክልል ደግሞ ዜጎች እንዲፈናቀሉና ንብረታቸው እንዲወድም ከማድረጉ ባለፈ የደረሱ ምርቶችን ከጥቅም ውጪ አድርጓል። የተከሰተው የውሃ ፍሰት ባስከተለው የጎርፍ አደጋ በአንድ ወረዳ ብቻ ከ14000 ሄክታር መሬት በላይ የደረሰ የምርት አውድሟል። በዚህም የሸንኮራ አገዳ ጥጥ ከፍተኛ ጉዳት የደረሰባቸው ምርቶች መሆናቸውም ተገልጿል። አብዛኛው ከጥቅም ውጪ የሆነው የደረሰ ከመስከረም 4 ጀምሮ ሊሰበሰብ የነበረ ምርት መሆኑ ተመላክቷል። ከዚያም ባለፈ በደረሰው ውድመት በእርሻ ልማት ላይ የተሰማሩ ባለሀብቶችና አርሶ አደሮች ለከፍተኛ ችግር እየተዳረጉ ስለመሆናቸውም ተገልጿል። በዚህም የአሚባራ ማዕከለኛ አዋሽ የእርሻ ልማት ድርጅትን ብቻ ከ1.5 ቢሊዮን ብር በላይ የሚገመት ንብረት ወድሟል። ድርጅቱ በስሩ በተለያዩ መንገድ ቀጥሮ የሚያሰራቸውን 5000 የሚደርሱ ሰራተኞች ስራ መፍታታቸውን ተነግሯል። በ6017 ሄክታር መሬት ከ1.1 ቢሊዮን ብር በላይ የሚገመት የደረሰ ምርት የወደመ ሲሆን በመገልገያ እቃዎች ላይም ከ300 ሚሊዮን ብር በላይ የሚገመት ንብረት መውደሙም ተገልጿል። የገጠመውን ችግር ለመፍታት የክልልና የፌዴራል መንግስት ከፍተኛ ርብርብ እያደረጉ ስለመሆናቸውም ተገልጿል። በፖለቲካ ፓርቲዎች መካከል እየተደረገ ያለው ውይይት ተጠናክሮ መቀጠል አለበት ብሏል ጠቅላይ ሚኒስትር ዶክተር አብይ አህመድ። በፖለቲካ ፓርቲዎች መካከል እየተደረገ ስላለው ውይይት ተጠናክሮ መቀጠል እንዳለበት ጠቅላይ ሚኒስትር ዶክተር አብይ አህመድ አስታውቋል። በፖለቲካ ፓርቲዎች የጋራ ምክር ቤት የሚካሄደው ውይይት የስካውን ጉዞና ቀጣይ አቅጣጫ ላይ ዛሬ ምክክር ተካሂዷል። ከፖለቲካ ፓርቲዎች መሪዎች ጋር ሐምሌ 22 2012 ዓ.ም በተደረገው ስብሰባ የፖለቲካ ውይይት በቀጣይነት እንዲደረግ ስምምነት ላይ መደረሱን ይታወሳል። በዚሁ መሰረት የፖለቲካ ፓርቲዎች ምክር ቤት ባለፈው ሳምንታት ተከታታይ የውይይት መድረኮች ማካሄዱን የጠቅላይ ሚኒስትር ጽህፈት ቤት መረጃ ያመላክታል። ጠቅላይ ሚኒስትር ዶክተር አብይ አህመድ የተካሄዱትን ውይይቶች በጋራ ለመገምገም ዛሬ ከፖለቲካ ፓርቲዎች አመራሮች ጋር ተወያይቷል። ውይይታቸው በጋራ መግባባት ላይ በተመሰረተ ሁኔታ ቀጣይ መንገዶችን ለማበጀት የታለመ ነው ተብሎለታል። በውይይቱ ወቅት የፖለቲካ ፓርቲዎች አመራሮች የተካሄዱት መድረኮች ውጤታማ እንደነበሩ በመግለጽ ብሔራዊ ምክክርና ውይይትን እንዲካሄዱ መንገድ ጠራጊ እንደሆነ ማመላክቷል። መድረኮቹ ከተካሄዱበት ዓላማ ባሻገር ሌሎች ርዕስ ጉዳዮችም አንስተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ወቅት እንደተናገሩት እነዚህን ጉዳዮች አስመልክቶ የፖለቲካ ፓርቲዎች መድረኮችን ዓላማ በሚገባ የመረዳትና አስፈላጊነትም አንስተዋል። ከውጭ ወደ ያዝናቸው መረጃዎች አልፈናል ተመልካቾቻችን። ኮትዲቫር፣ የቀድሞው የኮትዲቫር ፕሬዚዳንት ሎራንት ባግቦ ከመጪው ሀገራዊ ምርጫ ታግዷል። የቀድሞው ኮትዲቫር ፕሬዚዳንት ላሮን ባግቦ በመጪው ህዳር ከሚካሄዱ ፕሬዚዳንታዊ ምርጫ መታገዳቸውን የሀገሪቱ ህገ መንግስታዊ ፍርድ ቤት ገልጿል። እንደ አውሮፓውያን አቆጣጠር 2000 እስከ 2011 ድረስ ለ11 ዓመታት ኮትዲቫርን በፕሬዚዳንትነት የመሩት ባግቦ በምርጫው እንዳይሳተፉ የታገዱት የወንጀል ማህደር አለባቸው በሚል ነው ተብለዋል። የሀገሪቱ ምርጫ ኮሚሽን የወንጀል ማህደር ያለበት ማንኛውም አካል ከእጩነት እንደሚሰረዝ ቀደም ሲል ማስታወቁ ይታወሳል። ህገ መንግስታዊ ፍርድ ቤቱ ኮሎራን ባግቦ ከተጨማሪ የቀድሞ ጠቅላይ ሚኒስትር ጉላይሰም ስሮንም ማገዱን ነው የገለጸው። ፍርድ ቤቱ አያይዞ ሁለቱም የቀድሞ ባለስልጣናት ከዚህ በፊት የተፈጸመ የጥፋተኝነት ውሳኔ አላቸው ነው ያለው። የሎራን ባግቦ ደጋፊዎች ግን የቀድሞ መሪያቸውን ለፕሬዝዳንታዊ እጩነት ማቅረባቸውን ገልጿል። ሎራን ባግቦ አራተኛው የኮትዲቫር ፕሬዝዳንት ሲሆኑ እንደ አውሮፓውያን አቆጣጠር 2010 በተካሄደው ፕሬዝዳንታዊ ምርጫ በአላሳን ኦታራ ተሸንፈው ከስልጣን መውረዳቸው አይዘነጋም። ዘገባው የቢቢሲ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ኢራንን አስጠንቅቋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ኢራንን ማንኛውም የአሜሪካ ዲፕሎማት ከገደለች አይቀጡ ቅጣት እቀጣታለሁ ሲሉ ዝቷል። ይህንን ያሉት በደቡብ አፍሪካ የአሜሪካ አምባሳደር የሆኑትን አላን ማርክሰን ለመግደል ኢራን እያሴረች ነው የሚል መረጃ መውጣቱን ተከትሎ ነው። ኢራን በማንኛውም መንገድ በየትኛውም የአሜሪካ ዲፕሎማት ላይ ጥቃት ከፈጸመች የእጇን እንሰጣታለን ያሉት ትራምፕ ቅጣቱ ደግሞ የድርጊቷን 1000 እጥፍ የሚበልጥ ይሆናልም ብለዋል። ይህን ያሉት ሰኞ በትዊተር ሰሌዳቸው በጻፉት ማስታወሻ ነው። ኢራን ግድያ ያሰሬች ነው የሚለው መረጃ ይፋ ያደረገው ፖለቲካ የተባለ ጋዜጣ ነው። የኢራን የውጭ ጉዳይ ሚኒስትር ቃል አቀባይ ሰኢድ ካቲቢዛድ የጋዜጣው ዘገባ ቅጥፈት ሲሉ ተናግረዋል። በመጨረሻም ኬንያ፣ የኬንያ አየር መንገድ ዳግም ወደ 3 የአፍሪካ ሀገራት በረራ ሊጀምር ነው። የኬንያ አየር መንገድ ዳግም በ3 የአፍሪካ ሀገራት የንግድ በረራ ሊጀምር ስለመሆኑ ነው የተሰማው። የአየር መንገዱ በረራ የሚጀምርባቸው ሀገራትም ጋና፣ ሴራሊዮንና ላይቤሪያ መሆናቸውም ታውቋል። በዚህም በሳምንት 4 ጊዜ ወደ አክራ፣ በሳምንት 2 ጊዜ ወደ ፍሪታውን እንዲሁም ወደ ሞንሮቪያ በረራ እንደሚያደርግ ነው የተገለጸው። በረራውም መስከረም 16 እና 17 እንደሚጀምር ተነግሯል ሲል የዘገበው ሲጂቲኤን ነው።
ተመልካቾቻችን የዛሬ መስከረም 5 2012 ዓ.ም ተመረጥ ያውሉ የተመረጡ ዜናዎቻችንን እኔ ሰማችኋቸው ነበሩ። ዜናዎቹን ወደ እናንተ ያደረስኩት ሀገር ተክለብራን ነበርኩኝ። ሰላም መልካም ሽት።